ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን እንደምንቆያችሁን ከተወዳጁ ብስራ ቴሌቪዥን ወደ እናንተ የሚተላለፈው የዕለቱን የህዳር 2ያ 2017 ዓ ም የቀትር መረጃ ሰዓታችን ነው ተጀመረ መረጃዎችን ወደ እናንተ ያደረስኩኝ ማህደር ጌቱ ከመላዩ ስቱዲዮ ባልደረቦቼ ጋር አብረናችሁ ቆይታ እናደርጋለን እስከ ፍጻሚ ድረስ አብራችሁን ቆዩ ቀዳሚ እናደርገው የሀገር ውስጥ መረጃን ይሆናል የአፍሪካ ህብረት የሽግግር የፍትህ ፖሊሲን በኢትዮጵያ ማሳወቅና ተደራሽነቱ ማስፋት ላይ በስፋት ሊሰራ ይገባል ተባለ አድቮኬንሲ ሴንተር ፎር ዲሞክራሲ ን ዴቨሎፕመንት ራሱን የቻለ ለትርፍ ያልተቋቋመ ድርጅት ሲሆን በ2020 የተመሰረተ ና በኤፌሪ የሲቪል ማህበረሰብ ድርጅቶች ባለስልጣን በኢፋ እውቅና ያገኘ ነው ድርጅቱ ሰላምን ዲሞክራሲን ና ዘላቂነትን ለማስፋፋት ቁርጠኛ በመሆን በኢትዮጵያና ና በእነዚህ ጭብጥ ዘርፎች ላይ በመመስረት በርካታ ፕሮጀክቶችን ሲተገብር መቆየቱን የአድቮኬንሲ ሴንተር ፎር ዲሞክራሲ ን ዴቨሎፕመንት ዳይሬክተር የሆኑት አቶ ኡስማን የሱፍ ለጣቢያችን ገልጸዋል ከአፍሪካ የሽግግር የፍትል ሌጋሲ ፈንድ ጋር በመተባበር ና በአውሮፓ ህብረት የገንዘብ ድጋፍ በአፍሪካ የሽግግር የሽግግር ፍትሃዊ ተነሳሽነት በአፍሪካ በተደረገው ድጋፍ የአፍሪካ የሽግግር ፍትህ ፖሊሲን ግንዛቤ ማስጨበጥና ትግበራ በኢትዮጵያ በሚል እርስ ፕሮጀክት በመተግበር ላይ ይገኛል የኢትዮጵያ መንግስት ረቂቅ ፖሊሲ ለማዘጋጀት የሽግግር የፍትህና የስራ ቡድን በማቋቋም ፖሊሲው በይፋ ጸድቋል ፖሊሲው ጠቀሜታ ቢኖረውም በመንግስት ኤጀንሲዎች በአካዳሚክ በሲቪል ማህበረሰብ ድርጅቶች ና በማህበረሰብ መሪዎች መካከል በአውቲቺፕ ና ለሽግግር ፍትህ ጅማሮች በኢትዮጵያ ያለውን እንድምታ በተመለከተ ቁልፍ ባለድርሻ አካላት መካከል ከፍተኛ እውቅና ክፍተት መኖሩንም ተገልጿል በውይይቱ ላይ የሲቪል ማህበረሰብ ድርጅቶች አለም አቀፍ ተቋማት ተወካዮች ና የሽግግር ፍትህ ባለሙያዎች የተገኙ ሲሆን የኢትዮጵያ ሽግግር የፍትህ ፖሊሶች ከአፍሪካ ህብረት የሽግግር ፍትህ ፖሊሲ ማዕቀፍ ጋር በማነጻጸር የተዘጋጀው ጥናት ቀርቦ ውይይት ተደርጓል ዘገባው የሳምራይ ስዩም ነው አዲስ አበባ ሲቪል ሰርቪስ ኤጀንሲ ከፌዴራል የመጀመሪያ ፍርድ ቤት ጋር ፍቺና ጉዲ ፈቻን በተመለከተ በጋራ ለመስራት ስምምነት ፈጸሙ የአዲስ አበባ ከተማ አስተዳደር የሲቪል ምስገባና ና የነዋሪነት አገልግሎት ኤጀንሲ በፌዴራል የመጀመሪያ ፍርድ ቤት የተወሰኑ የፍቺና ጉድ ውሳኔዎችን የመመዝገባ አገልግሎት በአንድ ማዕከል ለመስጠት የሚያስችለውን ስምምነት በጋራ ፈጽሟል የተቋሙ ዋና ዳይሬክተር የሆኑት አቶ ዮናስ አለማየው በተለይም ለብስራት ሬዲዮ ና ቴሌቪዥን እንደ ተቋማቱ ስምምነቱን ከመደረሱ በፊት አሰራሩ በሀገሪቱ የመጀመሪያ እንደመሆኑ መጠን የጋራ ጽናት ያከናወኑ ሲሆን አጠቃላይ ሁኔታዎች ዳስሳ ተደርጎ ዝግጅት ሲደረግ መቆየቱንም ገልጸዋል የፌዴራል የመጀመሪያ ፍርድ ቤት አቶ ፍዋድ ኪያሩ ና የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየው ስምምነቱን የተፈራረሙ ሲሆን ስምምነቱ በከተማው በሚገኙ አስራ አንዱም የፍርድ ቤቱ ምድብ ችሎቶች አገልግሎቱ በቀጣይ ሳምንት በይፋ እንደሚጀመር ተገልጿል አገልግሎቱ በኤጀንሲ ወረዳ ጽህፈት ቤት በሚሰጠው የአገልግሎት አሰጣት ስታንዳርድ በቴክኖሎጂ የሚሰጥ እንደሆነ ተጠቁሟል የወቅታዊ ምዝገባ ሽፋንን ለማሳደግ እየሰራ ያለው ተቋሙ በሸሪያ ፍርድ ቤት ና በመቶ የጤና ተቋማት የአንድ ማዕከል አገልግሎት እየሰጠ ያለ መሆኑን የሚታወቅ ሲሆን ስምምነቱ ለክልሎች ና ከተሞች አስተዳደሮችም ትልቅ ትልቅ ልምድ ሆኖ በተሞክሮነት እንደሚተገበረም አቶ ዮናስ አለማየው ጨምረው ለብስራ ሴዶና ቴሌቪዥን ተናግረዋል ዘገባው የኤደንሽ መልስ ነው በትግራይ ክልል የኤችአይቪ ኤድስ ስርጭት ከግጭቱ በኋላ በእጥፍ መጨመሩ ተገለጸ ህዳር 22 ቀን 2017 ዓ.ም የሚከበረውን ዓለም አቀፍ ኔቻይ ቀንን በማስመልከት የትግራይ ጤና ቢሮ ኃላፊው ዶክተር አማኑኤል ኃይለ መግለጫ ሰጥተዋል። ኃላፊው በመግለጫቸው ዘንድሮ ለ37 ተኛ ጊዜ የሚከበረው ዓለም አቀፍ የኤችአይቪ ቀን ሰባዊ መብትን ያከበረ አገልግሎት ለሁሉም በሚል መሪ ቃል ሐሳብ እንደሚከበር ገልጸዋል። የትግራይ ክልል ጤና ቢሮ ኃላፊው ዶክተር አማኑኤል እንዳሉት ቢሮ በአስር የገጠር ወረዶችና በ በአስር ከተሞች ላይ ባደረግነው ጥናት ከጦርነቱ በፊት 1.4 ሚሊዮን የነበረው የኤች አይቪ ስርጭት በአሁን ወቅት በጥፍ መጨመሩን ገልጸዋል። ለበሽታው መስፋፋት ተጠቃሽ ምክንያቶች መካከል የጨመረ የመጣው ድህነትን ተከትሎ የተስፋፋው የወሲብ ንግድና አይቪ መከላከል እጥረት መሆኑን ተገልጿል በቫይረሱ የተያዙ ሰዎች ቁጥር በጾታ አንጻር ሲታይ ደግሞ ሴቶች ላይ ከፍ ብሎ እንደሚታይም የተገለጸ ሲሆን በወሲብ ንግድ የተሰማሩ ሴቶች ወጣቶችና የከባድ ተሽከርካሪ ሾፌሮች ደግሞ ተጋላጭ ከሆኑ የማህበረሰብ ክፍሎች ቀዳሚዎቹ ናቸው የተባለ ሲሆን ይህንንም ለመቆጣጠር ቢሮ ከሃይማኖት አባቶችና በአመራር ላይ ካሉ አካላት ጋር በጋራ እየሰራ ይገኛል ሲሉ ሀላፊው ገልጸዋል በተጨማሪም ስርጭቱ ከግጭቱ በኋላ በጥፍ መ መጀመሩም ተመላክቷል ቢሮ ከወጣቶችና አጋሮች ጋር በመተባበር የግንዛቤ ማስጨበጫ ስልጣናዎችን እየሰጠ የሚገኝ ሲሆን የኤች ኤድ ስርጭት በመቆጣጠር ረገድ በአመራር ቦታ ያሉ ሰዎች ሚና ከፍተኛ መሆኑን በመገንዘብ የተጀመረው ስራ ተጠናክሮ መቀጠል ይገባዋል ተብሏል ዘገባው የሰብል አበበ ነው በዳውሮ ዞን ዛፍ ለመቁረጥ የወጣው የ 5 አመት ግለሰብ በኤሌክትሪክ አደጋ ህይወቱ አለፈ በዳውሮ ዞን ታራጫ ዙሪያ ወረዳ ሻባ ዮዮ ቀበሌ ልዩ ቦታ ሻባ እድገት ከተማ ተብሎ በሚጠራበት ህዳር 19 ቀን 2017 ዓም ከረፋዱ አራሳት አካባቢ የ55 ዓመት ግለሰብ በኤሌክትሪክ ተይዞ ህይወቱ ማለፉን የዳውሮ ፖሊስ ገልጿል የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀን ያሰፋ ለብስራት ሬዶና ቴሌቪዥን እንደገለጹት የ55 ዓመት አርሶ አደር ዛፍ ለመቁረጥ እንጨት ላይ ወጥቶ እየቆረጠ ያለ የቆረጠ የዛፍ ቅርንጫፍ ከመብራት ጋር መስመር ጋር በመገናኘቱ ህይወቱ ሊያልፍ መቻሉ መፈጠሩን አስረድተዋል ህብረተሰቡ ዛፍ በሚቆረጥበት ጊዜ መሰል አደጋዎች እንዳይከሰት ከፍተኛ ጥንቃቄ እንዲያደርግ ያሳሰቡት ኢንስፔክተሩ የሚመለከታቸው አካላት ለጉዳዩ ትኩረት ሰጥተው መሰራት እንደሚገባውም አሳስበዋል ኢትስዊች የ2016 የሂሳብ ዓመት በላቀ ውጤት አጠናቀቀ በ2016 ሂሳብ አመት የኢትዮጵያ ብሔራዊ ስዊች የሆነው ኢት ስዊች በአጠቃላይ ስራ አፈጻጸም በገቢ ማስገኛ ማለትም በኦፕሬሽን ስራዎችና በፕሮጀክት ስራ ክንውን የላቀ ውጤት ማስመዝገቡን ህዳር 3 ቀን 2017 ዓም ምት በሂልተን አዲስ ሆቴል በአካሄደው 19ጠኛ ዓመታዊ የባል አክሲዮኖች ጠቅላላ ጉባኤ ላይ ገለጸ የዳይሬክተሮች ሊቀመንበር አቶ ሰለሞን ደስታ ጉባኤውን ሲከፍቱ ባደረጉት ንግግርም ኢት ስዊች በጠናቀቀው ሂሳብ አመት ስትራቴጂዊ አራተኛ ዓመት መሪ እቅድ ትግበራ ያከናወነ ሲሆን በፍጥነት በማደግ ላይ በሚገኘው በዲጂታል ፋይናንስ አገልግሎት አቅርቦት ላይ ወቅቱ በሚጠይቅ የሚጠይቀው ልክ ብቁና ተወዳዳሪ ሆኖ ለመገኘት በሚያስችለው ደረጃ ተጨማሪ ፕሮጀክቶችን በመተግበር ላይ ነው ሲሉ ገልጸዋል አያይዘውም የኩባኒ የፋይናንስ አቋም ለማሳደግ በሂሳብ ዓመቱ ኢትስዊች አዳዲስ አክሲዮኖችን ለሽያጭ በማቅረብ እንደ ኤሮያን እስከ ሰኔ 30 ቀን በ2024 ዓም ድረስ የኩባኒ የተከፈለ ካፒታል ወደ ብር 1789390 ብር ለማሳደግ ተችሏል ሲሉ ለብስራ ሲዶና ቴሌቪዥን ዘግበዋል የኦፕሬሽን ስራዎች በተመለከተ በጠናቀቀው በጀት ዓመት በባንክ ኢንዱስትሪ መካከል በኢትስዊች አማካኝነት በአጠቃላይ የብር መጠኑ 1 ነጥብ ሁለት ቢሊየን የሆኑ መድምሩ ዘጠና አራት ነጥብ አምስት ሚሊየን እርስ በርሱ ተነባቢ የሆነ የኤቲኤም አገልግሎት እየተከናወነ ሲሆን ይህም ካለፈው አመት አፈጻጸም ጋር ሲነጻጸር በሰላሳ ሁለት ፐርሰንት መቶ ጭማሪ አሳይቷል ሲሉ ለብስራ ሲሉ ቴሌቪዥን ዘግበዋል ተመልካቾቻችን የሀገር ውስጥ መረጃ እናጠናቀናል በማስቀጠል ወደ ውጭ መረጃ እናልፋለን እስራኤል ከሂዝቦላህ ጋር የደረሰችው የተኩስ አቁም ስምምነት እንደተጣሰ አስታወቀች በሊባኖሱ ታጣቂና በቴል አቪቭ መካከል በአሜሪካና ፈረንሳይ አደራዳሪነት ተግባራዊ የተደረገው የተቅሶ አቁም ስምምነት ከ14 ወራት በኋላ በሁለቱ ድንበር አቅራቢያ የሚኖሩ የሀገሪቱ ዜጎች ወደ መኖሪያቸው እንዲመለሱ ይፈቀዳል የእስራኤል ጦር እንዳሳወቀው የተቅሶ አቁም የተጣሰው የህዝቦላህ ታጣቂዎች እንደሆኑ የጠረጠራቸው ሰዎች በተለያዩ ተሽከርካሪዎች በደቡባዊ ዞን አቅራቢያ መታየታቸውንም ተከትሎ ነው የህዝቦላህ ከፍተኛ አመራር የሆኑት ሐሰን ፋድላላህ በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሰዋል የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ነው ይፋ ያደረጉት የታንክ ድብደባ ተፈጽሞባቸዋል የተባሉት አካባቢዎች በእስራኤል ና ሊባኖስ መካከል ያለውን ድርድር ከሚያካልለው ሰላማዊ መስመር ከሁለት ኪሎ ሜትር ርቀት ላይ ይገኛል በወቅቱ ሁለት ንጹሀ መገደላቸውን ሲነገር ሮይተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘት ባለው መረጃ የእስራኤል ወታደሮች አሁንም የሊባኖስን ድንበር ክልል ውስጥ ይገኛሉ ብለል በተኩሱ አቁሙ ስምምነት የእስራኤል ጦር ከደቡብ ሊባኖስ በስልሳ ቀናት ውስጥ የሚወጣ ሲሆን ሁለቱም ወገኖች የማጥቃት ዘመቻ ላለማድረግ ተስማምተዋል በትናንትና ውለትም ተግባራዊ መደረግ የጀመረው ስምምነት በአይገጭስ በተሞላው ቀጠና ውስጥ ግዙፍ የዲፕሎማሲ ስኬት ተደርጎ ቢወሰድም ምን ያህል ሊዘልቅ ይችላል የሚለው ግን ጥያቄ ውስጥ ይገኛል የእስራኤሉ ጠቅላይ ሚኒስትር ቤናሚን ኔታናዩ በሰሜናዊ እስራኤል ድንበር ለውራት ከሚኖራቸው የተፈናቀሉ በአስር ሺዎች የሚቆጠሩ እስራኤላውያን ወደ ቤታቸው እንዳይመልሱ አዘዋል ይህም የተኩስ አቅም ስምምነቱ ውጤታማነት ጥያቄ ውስጥ መክተቱን ሮይተር ዘግቧል ህዝቦላ በበኩሉ ተዋጊዎች የእስራኤልን ጥቃት ለመቋቋም ሙሉ በሙሉ ታጥቀው እንደሚቆዩም ገልጿል በተጨማሪም የእስራኤል ጦል ከሊባኖስ ሙሉ ለሙሉ ለቆ ይወጣ ድረስ ታጣቂዎቹ ጣታቸው ከቃታ ላይ ሳያነሱ በጠንቀቅ ሁኔታዎች እንዲከታተሉ ማስጠንቅቋል ፑቲን የዩክሬን ውሳኔ ሰጭ ማዕከላትን በአዲሱ ፓላስቲክ ሚሳይል እንደሚመቱ አስጠነቀቁ የሩሲያው ፕሬዝዳንት ቪላድሚር ፑቲን በዩክሬን መዲና ኪዮቭ የሚገኙ ውሳኔ ሰጭ ማዕከላት ላይ ኦሬሽኒክ በተሰኘው አዲሱ የአገሪቱ የፕላስቲክ ሚሳይል እንደሚመቱ አስጠነቀቁ ዩክሬን ከአሜሪካ የተለገሰችውን አታካምስ ሚሳይል በመጠቀም ሩሲያ ላይ እየፈጸመች ያለችው ተከታታይ ጥቃት ተከትሎ ፑቲን የተቀናጀ ነው ያሉት አጽፋዊ ምላሽ መስጠት መጀመራቸውንም ተናግረዋል ሩሲያ በትላንትናው ሌሊት የዩክሬንን የኃይል አቅርቦት ከመታች በኋላ ነው ፕሬዝዳንት ፑቲን የአገራቸውን አቋም የተናገሩት የዩክሬን ፕሬዝዳንት ቮለድሚር ዘለነስኪ ለማንኛውም የሩሲያ ጥቃት ከባድ ምላሽ እንደሚሰጥ አስጠንቅቋል ባለፈው ሳምንት ዩክሬን ከአሜሪካ ሰባት አካምስ በተጨማሪ ከዩናይትድ ኪንግደም የተለገሳትን ሻዶ ሚሳይልን የሩሲያ ግዛትን ዘልቃ እያስወነጨፈች ትገኛለች ምዕራባውያን አጋሮች የሩሲያን ምድር በዚህ ሚሳይሎች መታ ፈቃድ መስጠታቸውን ተከትሎ ነው ዩክሬን እነዚህን ጥቃቶች እየፈጸመች ያለችው ሩሲያ በትላንትና ለስ በርካታ ሰዓትን የፈጀ የድሮን ና የሚሳይል ጥቃቶችን ፈጽማለች በእነዚህ ጥቃቶች ሞት ባይከሰትም ከአንድ ሚሊዮን በላይ የሚሆን ዩክራይናውያም ከኤሌክትሪክ ኃይል አቅርቦት ውጭ ሆነዋል ዘለነስኪ የሰላማዊ ሰዎችና የህል መሰረተ ልማቱን ለመምታት የክላስተር አረሮች ጥቅም ላይ መዋላቸውን ተናግረዋል ክላስተር አረር ተሸካሚ መሳሪያ መሳሪያዎችን በሰላማዊ ሰዎች ላይ ጥቃት የሚፈጽምባቸው በጣም አደገኛ የሩሲያ ጦር መሳሪያ አይነት ነው ብለዋል ዘለሰንኪ ሩሲያ በፈጸመችው በዚህ ጥቃት ኦሬሽኒክን ጨምሮ ዘጠና ሚሳይሎች ና መቶ ሰዎች አልባ አውሮፕላኖች መሳተፋቸውን ፕሬዚዳንት ፑቲን ተናግረዋል እንደ ፑቲን ከሆነ ኦሬሽኒክ የተሰኘ የሩሲያ አዲሱ ፓላስቲክ ሚሳይል ማክሸፍም አይቻልም የአሜሪካ ፓለስጣናት ሩሲያ ጥቂት ቁጥር ያላቸው የሙከራ ኦሬኒሽክ ፓላስቲክ ሚሳይሎች ሊኖራት እንደሚችል የሚያምኑ ሲሆን በበርካታ ቁጥር ለማምረትም ጊዜ ያስፈልጋታል ይላሉ ዘለንስኪ ፕሬዚዳንት ፑቲን ጦርነቱን የማቆም ፍላጎት የለውም እንዲሁም ሌሎች ይህንን ጦርነት እንዳያ እንዳያቆሙ መከላከል ይፈልጋል ሲሉ ተናግረዋል አክለውም ጦርነቱ ማባባሱ የአሜሪካ ፕሬዚዳንት የሩሲያን አቋም እንድትቀበል ጫና ለማድረግ የታለመ ነው ብለዋል ፕሬዝዳንቱ ፑቲን በበኩላቸው ዩክሬን የኒክሌር መሳሪያዎች እንድታገኝ አገራቸው እንደማትፈቅድ ማትፈቅድ ገልጸዋል መሳሪያዎችን ካገኘች ሩሲያ ማንኛውንም መሳሪያዎች ትጠቀማለች ማለታቸውንም የሩሲያው መንግስታዊ ሚዲያ አርአይኤ ዘግበዋል ባለፈው ሳምንት ስማቸው ያልተጠቀሰ ምዕራባውያን ባለስልጣና ፕሬዝዳንት ጆ ባይደን ከስልጣን ከመልቀቃቸው ከጥር ወር በፊት ለዩክሬን የኒክሌር መሳሪያ እንዲሰጡ ምክራ ሀሳብ አቅርበዋል መባሉን የኒውዮርክ ታይምስ ጋዜጣ ዘግቦ ነበር ተመልካቾቻችን ከተወዳጁ ብስራ ቴሌቪዥን የዕለቱን ህዳር 2 2017 ዓ ም የቀጥር የመረጃ ሰዓታችን የተመለከታችሁትን ይመስል ነበር መረጃዎችን ወደ እናንተ ጋር ደረስኩኝ ማህደር ጌቱ ከመላይ ስቱዲዮ ባልደረቦች ጋር አብረናችሁ ቆየን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን እኛ ከወዲሁ እናጠናቃለን ነገር ግን ቀሪ የብስራ ቴሌቪዥን ፕሮግራሞች ይቀጥላሉ መልካም ቀን ይሁንላችሁ